ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክብራትና ክብራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ሰኔ 21 ቀን 2009 ዓ.ም ምረት እለተ ረቡዕ ነው። ፕሮግራሙን የምመራላችሁ እስከዳር ድረስ ነኝ። አዘጋጁ ደግሞ ደምስ በለጠ ነው። ከዚህ ከስቱዲዮአችን ሰላምታዬን አቀርባለሁ። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት ለሰሜን አሜሪካ አድማጮቻችን በስልክ ቁጥር 5639993366 በመደወል ዝግጅታችንን በቀጥታ ማዳመጥ እንደሚቻል የራዲዮናችንን አንድሮይድ አፕሊኬሽን በመጫን ደግሞ ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ ወዳለሁ። አሁን የዕለቱን ዝርዝር ዝግጅት ላስተዋውቃችሁ። እንደተለመደው በመጀመሪያ የዕለቱ ዜና ይቀርባል። ከዚያም በአማራ ድምጽ ራዲዮ ዝግጅት ክፍል የተዘጋጀ አንድ ጽሑፍ ይቀርባል። የዚህ ጽሑፍ ማጠንጠኛ የመኢአድ ኋላም ላይ የቅንጅት መሪ በመሆን የወያኔ ትግሬዎችን አገዛዝ ለማንገዳገድ ከፍተኛው ሚና የተጫወቱትን ኢንጂነር ኃይሉ ሻውልን የሚመለከት ይሆናል። ቀጥሎም ሳምንታዊው ሞረሽ ለምን የተባለው ዝግጅታችን በጸዳለ በላይና በተስፋዬ ተክለ ሃይማኖት ይቀርባል። በመጀመሪያ ግን የዕለቱን ዜና እናቀርባለን። በቅድሚያም ርዕሶቹ። የወያኔው ከፍተኛ ባለስልጣን ደብረጽዮን ገብረ ሚካኤል ለሰላምና ለመቻቻል ሲባል የጦር መሳሪያዎቻቸውን በየአካባቢያቸው ለሚገኙ የሚሊሻ አመራሮች አስረክቡ ማለቱ ተሰማ። ለትላንት ሰኔ 20 ቀን ተቀጥሮ የነበረው በነ ንግስት ይርጋ መዝገብ ላይ ሊሰማ የነበረው የምስክርነት በሰበብ አስባቡ አሁንም ሳይሰማ ቀረ። ባለፈው ሳምንት በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ በተፈጥሮ አደጋ የተጎዱ ወገኖቻችን ትብብርና ድጋፍ እንደሚሹ ተነገረ። በናይጄሪያው ባለሀብት በኢትዮጵያ የከፈተው ዳንጎቴ ሲሚንቶ ፋብሪካ ሊዘጋ እንደሚችል ተገለጸ። የሚሉት የዛሬ የዜና ርዕሶቻችን ናቸው። ለዝርዝሩ ደምስ በለጠ። አመሰግናለሁ እስከዳር። ከዚህ ቀጥሎ የዛሬ ዜናዎቻችንን ዝርዝር እንደሚከተለው አቀርባለሁ። የወያኔው ከፍተኛ ባለስልጣን ደብረጽዮን ገብረ ሚካኤል ለሰላምና ለመቻቻል ሲባል የጦር መሳሪያዎቻቸውን በየአካባቢያቸው ለሚገኙ የሚሊሻ አመራሮች አስረክቡ ማለቱ ተሰማ። የወያኔ ትግሬዎች አገዛዝ በጎንደር ያለውን በመሳሪያ የታገዘ ትግል መቋቋም እንዳልቻለ ስለገባው ካሰማራቸው የጸጥታ ኃይሎች ብሎ ከሚጠራቸው አፋኝ ሰራዊቶች በስተቀር የመሳሪያ ፈቃድ ያለውም ይሁን የሌለው ሰው በአካባቢው ለሚገኝ ሚሊሻ ጽፈት ቤት መሳሪያቸውን እንዲያስረክቡ እንቅስቃሴ ጀምሯል። በ2010 ዓመተ ምህረት አዲስቷን ኢትዮጵያ ለልማት ምቹ የሆነች ሀገር ማድረግ በሚል ተልካሻ መፈክር ዘመቻ ከፍቷል የወያኔዎቹ ስርዓት። መሳሪያውን በሰላማዊ መንገድ ላገዛዙ የማያስረክብ ሰው ልማታችንና ሰላማችንን ከማይፈልጉት የጥፋት ኃይሎች ጋር የሚገናኝና እሱም ጸረ ሰላም ነው የሚል መልእክት አዘል ስብከቶች በጎንደር መረጨት ተጀምሯል የሚል ዜና ነው እየደረሰ ያለው። የትግሬው ስርዓት የያዘው አሰራር አማራን ከአማራ ጋር በማጋጨት እንዲተላለቅ ማድረግ ነው። ያም ሆኖ የአማራ ማንነት ተጋድሎ የጎዛ ልቆች የአማራ ልዩ ኃይል የሚባለውንና ሚሊሻዎችን በተደጋጋሚ እርስ በርስ አንተላለቅ የሚል መልእክት እንዲደርሳቸው ማድረጋቸው ይታወሳል። እናንተ ወደኛ አትምጡብን፣ ይህን እየሰማችሁ ከመጣችሁብን ግን ምንም ማድረግ አንችልም፣ አስከሬናችሁ ይመለሳል ማለታቸውም ተሰምቷል። የአማራ ህዝብ በህይወቱ ከማይደራደርባቸው ጉዳዮች አንዱ የመሳሪያ ጉዳይ ነው። ለአማራ ሰው መሳሪያ ማለት ጌጡና ምርኩዙ ለወያኔ ብሎ ሳይሆን ከጥንትም ጀምሮ ትከሻው ላይ የነበረ የክብሩ መገለጫም ነው። ወዳም አማራዎችና የብአዴን ወያኔ ተላላኪዎች በመሃል እንደ እርጎ ዝንብ ጥልቅ እያላችሁ እናስታርቅ በማለት አታስቸግሩን ማለታቸውን ዜናው ጨምሮ ገልጿል። ይህ በዚህ እንዳለ ወያኔው ደብረጽዮን ገብረ ሚካኤል በቅርቡ ተከስተው የነበሩት ውጥብጦች ሙሉ በሙሉ ሊባል በሚችል ሁኔታ በቁጥጥር ስር ውለዋል በማለት መደስኮሩ ተደምጧል። ይህም ሊሆን የቻለበት ዋነኛ ምክንያት ይላል ይህ የወያኔ ባለስልጣን፣ አገዛዙ ለህዝቡ ጥያቄ ፈጣን ምላሽ በመስጠቱና ነውጥ ፈጣሪዎችን በቁጥጥር ስር አውሎ ለህግ በማቅረቡ ነው ብሏል።
ነገር ግን አሁንም ቢሆን በአንዳንድ በሰሜን ጎንደር በጎላ ሁኔታ ያልረገቡ ነገሮች ይታያሉ። ወጃም ሰሜን ምራብ ወሎ ራያና ሰሜን ሸዋ ተጠቃሽ ናቸው። ለዚህ ጉዳይ የውያኔ ትግሪዎቹ አገዛዝ በተለይ ጎንደርን ለማረጋጋት ያለውን አቅም በሙሉ አማጦ በመጠቀም ላይ ቢሆንም ጥረቱ ሙሉ በሙሉ ሊሳካ አልቻለም። በዚህም ሳቢያ ይላል ወያኔው ደብረ ጽዮን በሚቀጥሉት አራት ወራት ውስጥ የጎንደር አካባቢ ሙሉ በሙሉ ከጦር መሳሪያ ነጻ ለማድረግ እንቅስቃሴ በአገዛዝ ወክሎ የተጀመረ በመሆኑ በአካባቢው የምትገኙ አገር ወዳድ ኢትዮጵያውያን ለሰላምና ለመቻቻል ሲባል የጦር መሳሪያችሁን በየአካባቢያችሁ ለሚገኙ ሚሊሻዎች አመራሮች በማስረከብ ለሰላም የበኩላችሁን አስተዋጽኦ እንድታበረክቱ አሳስባለሁ ማለቱ ብዙዎችን አስገርሟል አስቋልም ሲል ከስፍራው የደረሰን ዜና አመልክቷል። ለትላንት ሰኔ 20 ቀን ተቀጥሮ የነበረውና በነ ንግስት ይርጋ መዝገብ ላይ ሊሰማ የነበረው ምስክርነት በሰበብ ባስባቡ አሁንም ሳይሰማ ቀረ። ሰኔ 20 ቀን 2009 ዓ.ም ተመረተ የነ ንግስት ይርጋ መዝገብ ትላንትና ተቀጥሮ የነበረው ቀሪ የውያኔ አቃቤ ህግ ምስክሮችን ለመስማት ነበር። ዳኞች የቀረበ ምስክር መኖሩ አለመኖሩን አቃቤ ህግን ሲጠይቁ ከችሎት ውስጥ አንድ ሰው ምስክር መሆኑን በመግለጹ ከችሎት እንዲወጣ ተደርጓል። የወያኔው አቃቤ ህግ ያቀረበው ምስክር ሁለተኛና አምስተኛ ተከሳሾች ላይ የሚመሰክር መሆኑን በመጥቀስ ምስክርነቱ እንዲሰማለት ጠይቆ ነበር። አቃቤ ህግ በተጨማሪም ቀሪዎቹ ምስክሮች በስልክ ጥሪ የተደረገላቸው መሆኑንና በዛሬው ቀጠሮ ያልቀረቡ ከሆነ በቀጣይ ቀጠሮ የሚያቀርቧቸው መሆኑን የሚገልጽ ከፖሊስ የተጻፈ ደብዳቤ ይዞ የቀረበ ሲሆን ዳኞች የተከሳሽ ጠበቆችን በጉዳዩ ላይ ያላቸውን አስተያየት ጠይቀዋቸዋል። ጠበቆቹም የወያኔው አቃቤ ህግ በቂ ጊዜ ተሰጥቶት እንደነበረ ባለፈው ቀጠሮ ተመሳሳይ ምክንያት ተሰጥቶ ቀጠሮ እንደተላለፈ እንዲሁም ተደጋጋሚ ቀጠሮ ምስክሮችን ለማስማት የተሰጠ በመሆኑ ተከሳሾች ዋስትና ተከልክለውና ከቤተሰብ ርቀው የሚገኙ በመሆናቸውና የተፋጠነ ፍትህ ከመስጠት አኳያ የቀረበው ምስክር ብቻ እንዲመሰክርና የተቀሩት ምስክሮችን አቃቤ ህግ ማቅረብ እንዳልፈለገ ተቆጥሮ እንዲታለፍ ጠይቀዋል። ጠበቆቹ በተጨማሪም ቀሪዎቹ ምስክሮች የሚጠበቁ ከሆነና ዛሬ የቀረበው ምስክር ከቀሩት ምስክሮች ጋር በተመሳሳይ ጭብጥ የሚመሰክር ከሆነ ከሌሎቹ ጋር በአንድ ቀን መመስከር እንዳለበትም አስረድተዋል። የወያኔው አቃቤ ህግ በበኩሉ የቀረበው ምስክር የሚመሰክርበት ጭብጥ ከሌሎች ጋር አንድ አይነት ሆኖ የተለየ መስቀለኛ ጥያቄ መጠየቅ ስለሚቻል አትመሰክርም የሚባልበት አግባብ እንደሌለ የተነገረ ሲሆን ቀሪ ምስክሮችን በተመለከተ ፖሊስ በጽሑፍ የላከውን ምክንያት ፍርድ ቤቱ መዝኖ እንዲወስን ጠይቋል። አምስተኛ ተከሳሽ ሆነው በላይነህ አለምነህ የወያኔ አቃቤ ህግ ምስክሮችን ለመጠበቅ የተጠየቀውን ቀጠሮ በመቃወም የሚከተለውን አስተያየት ሰጥቷል። እኛ የታሰርነው እና ድርጊቱ ተፈጸመ የተባልነው ከባህር ዳርና ከጎንደር ምስክር እየተጠበቀ ያለው ከአዲስ አበባ ነው። ይህ እንዴት ይሆናል? ባለፈው ቀጠሮ ለምስክርነት ረጅም ቀጠሮ እየተሰጠን ያለው አቃቤ ህግ ምስክሮችን እስኪያሰለጥን ድረስ ነው ወይ ብለን አስተያየት ሰጥተን ነበር። ዛሬ የመጣው ምስክር ችሎት ቁጭ ብሎ እኛን ሲሸመድደን ነው የነበረው። ሀገር በኮማንድ ፖስትና በእዝ እየተመራ ነው። አቃቤ ህግ ታሳሪዎችን የሚያጉላላው ለምንድን ነው? ትውልድ ቂም ይዞ እንዲኖር ነው? እኛ ማዕከላዊ የደረሰብንን ግፍ ተሸክመን ነው እዚህ የቆም ነው? የወያኔ አቃቤ ህግ መቼ ነው ለፍትህ የሚሰራው? አቃቤ ህግ እስከ መቼ ነው በዚች ሀገር ህልውና የሚቀልደው? እኛ አምባገነን ስርዓቱ እንደሚለው አይነት ሰው አይደለንም። ሰላማዊ ታጋዮች ነን። በወጣትነቴ ለዚህ ሀገር ከፍያለሁ። አሁንም ብዙ ይጠበቅብኛል። ለሀገር የሚጠቅም ነገር መስራት እፈልጋለሁ። ፍርድ ቤት አቃቤ ህግን ማዘዝ ከቻለ ለምንድን ነው ሀይ የማይለው? በማለት በችሎቱ ፊት በድፍረት ተናግሯል። የወያኔዎቹ ዳኞች አቃቤ ህግን እና በተከሳሽ በኩል የቀረበውን አስተያየት ከሰሙ በኋላ የምሳ ሰዓት በመድረሱ የቀረበውን ምስክርና በተነሳው ክርክር ላይ ብይን ለመስጠት ለከሰዓት ቀጠሮ የሰጡ ቢሆንም አምስተኛ ተከሳሽ ማለትም በላይነህ አለምነህ የአቃቤ ምስክሩን በተመለከተ ያነሳው አስተያየት ተገቢ መሆኑን ተናግረው በችሎት የአቃቤ ምስክር መኖሩን እንዳላወቁና ለወደፊት እንደሚጠነቀቁ በመግለጽ ሲያሾፉ ተስተውለዋል። ከሰዓት በኋላ በዋለው ችሎት ላይ ደግሞ አንድ ዳኛ በመጉደሉ በቢሮአቸው ውስጥ ነበር ዳኞች የተሰየሙት። የወያኔው አቃቤ ህግና የተከሳሽ ጠበቆች በችሎት ቀርበው ውሳኔውን ሰምተዋል። አቃቤ ህግ የቀረበውን ምስክር እንደማይፈልገውና እንዳሰናበተው በመናገሩ ሁለተኛና አምስተኛ ተከሳሾች ላይ ይሰጣል የተባለው ምስክርነት ሳይሰማ ቀርቷል። ቀሪዎቹን ምስክሮች ለመስማት በሚል ሰበብ የወያኔዎቹ ዳኞች እንዳለፈው ጊዜ ሁሉ የመጨረሻ ቀጠሮ በማለት ለሐምሌ 11 2009 ዓ.ም ቀጠሮ ተሰጥቷል። ንግስት ይርጋ ባለፈው ዓመት በጎንደር ተደርጎ በነበረው ሰላማዊ ሰልፍ ላይ የአማራ ህዝብ አሸባሪ አይደለም የሚለውን ቲሸርት ለብሳ የምትታየው የአማራ ማንነት ተጋድሎ አንዷ
ملكتنات باللفو سامنت بمراب قوة جامزون شمنا شفر وردا بتفترو عدقا يتقودو غنو چاچن تببرنا دقاف اندمشو تنقره باللفو سامنت بمراب قوة جامزون سمنا شفر وردا بكون زلاكة ما وجب كلاك لو يتالو زناب سلاسا مست مليون يميت تقهابتنا نبرت مودومو يتاوكال كتانا هيك داري چا يتنسا وجب عزل زناب يهازتين قلسب منورا بيتوچننا بمهابر يتسرى أسرا مست بيتوچن እንዲሁም የቁንዝላ ሁለተኛ ደረጃ ትምህርት ቤት ጣራና ግድግዳቸው ሙሉ በሙሉ ያወደመ ሲሆን የቁም ከብቶችንም ገድሏል ለፈጣን ምግብነት የሚውሉ የተለያዩ አዝርትና የደረሱ የጓራ አትክልቶች ከጥቅም ውጪ ሲሆኑ የ9ኛና የ10ኛ ክፍል ተማሪዎች የሚማሩባቸው የትምህርት ቁሳቁስና የትምህርት መረጃዎችና የፈተና ወረቀቶች ለብልሽት መዳረጋቸው ይታወሳል የ9ኛ ክፍል ተማሪዎች ማጠቃለያ ፈተናቸውን በፈራረሰውና በተጎዳው ክፍል እየወሰዱ ነበር በአሁኑ ሰዓት የከተማውና አካባቢው ማህበረሰብ የተጎዱትን ግለሰቦች በገንዘብና በጉልበት ማገዝ ቤታቸውን የመገንባትና የማስተባበር ስራ እየሰሩ ናቸው። ይህ ክስተት ታይቶ የማይታወቅና አስከፊ በመሆኑ ህብረተሰቡ በራሱ አነሳሽነት የጠፉትን ንብረቶች የመፈለግና የወደሙትን የማሰባሰቡ ስራ እያከናወነ ይገኛል። ወጀቡ ከፍተኛ ርቀት የተጓዘ ሲሆን እድሜ ጠገብ ዛፎችና ትላልቅ ጽዋቶችን አጥፍቷል ተብሏል። ከወረዳና ከአካባቢው ተውጣጡ ኮሚቴ ተቋቁሞ በስነ ልቡና የመደገፍና ጉዳት የደረሰባቸውን ግለሰቦች ህብረተሰቡ እንዲረዳቸው የማድረግ ስራ እየተሰራ መሆኑ ታውቋል። ይሁንና የወያኔ ትግሬዎቹ አገዛዝ ይህንን ህብረተሰቡን ለመርዳት ቅንጣት ታክል እንቅስቃሴ እንዳላደረገ ከአካባቢው የሚደርሱ መረጃዎች ያመለክቱ ናቸው። በመጨረሻም በናይጄሪያው ባለሀብት በኢትዮጵያ የተከፈተው ዳንጎቴ ሲሚንቶ ፋብሪካ ሊዘጋ እንደሚችል ተገለጸ። በኢትዮጵያ የከፈቱትን ግዙፍ የዳንጎቴ ሲሚንቶ ፋብሪካ ሙሉ በሙሉ ሊዘጉት እንደሚችሉ ታዋቂው የናይጄሪያ ባለሀብት አሊኮ ዳንጎቴ በላኩት ደብዳቤ አስጠንቅቀዋል። ባለሀብቱ ማስጠንቀቂያውን የሰጡት የኦሮሚያ ክልላዊ መንግስት የሚባለው የወያኔ ተለጣፊ ሲሚንቶ አምራች ኩባንያቸው ላይ የተወሰነ ስራዎችን ለወጣቶች እንዲሰጡ ባለፈው ሳምንት ትዕዛዝ ካወጣ በኋላ ነው። ናይጄሪያው ባለሀብት አሊሴ ዳንጎቴ የኦሮሚያ መንግስት ይህንን ተዛዙን ካላነሳ ፋብሪካውን ዘግቼ ስራውን ሙሉ በሙሉ ከኢትዮጵያ አስወጣለሁ ማለት መዛታቸውም ተሰምቷል። የኦሮሚያ ምስራቅ ዞን አስተዳደር የሚባለው አካል የዳንጎቴ ሲሚንቶ ፋብሪካ አዋሽ የሸክላና የፑሚስ ስራዎችን ለወጣቶች ስለሰጠ በፋብሪካው ላይ ለሚደርስ ችግር ኃላፊነቱን አንወስድም በማለቱ ባለሀብቱን እንዳስቆጣቸው ብሉምበርግ የዜና ወኪል አረጋግጧል። አስተዳደሩ ይህንን በተመለከተ ደብዳቤ ለዳንጎቴ ሲሚንቶ ፋብሪካ ስራ አመራሮች መስጠቱን ባለፈው ሳምንት ለማወቅ ተችሏል። ደብዳቤው የኦሮሚያ ወጣቶች ስራ የማስያዝ ስላልተቻለ በአካባቢው ለሚቀሰቀሰው አመጽና በፋብሪካው ላይ ለሚደርሰው ጉዳት አስተዳደር ኃላፊነት እንደማይኖረው በማተት ዳንጎቴ ፋብሪካን አስጠንቅቋል። የዳንጎቴን ዋና ስራ አስፈጻሚ ኤድዋን ባድኩመር ግን የማዕድን የህንጻና የ ኤክስካቫተር ስራዎችን ለሌላ አሳልፎ መስጠት ድርጅታቸውን ለውድቀት ስለሚያጋልጠው ስራውን ለኦሮሚያ ወጣቶች አሳልፎ እንደማይሰጡ በዚህ በአዲሱ ደብዳቤያቸው ላይ ገልጸዋል። እናም የወያኔ ትግሬዎቹ አገዛዝ ጣልቃ ገብቶ የኦሮሚያን ትዕዛዝ እንዲቆም ካላደረገ ዳንጎቴ ሲሚንቶ ፋብሪካ ዘግቶ ከሀገር እንደሚወጣ አስታውቋል ባለሀብቱ። ለዚህም የግዙፉ ሲሚንቶ ፋብሪካ ባለቤት የናይጄሪያው ባለሀብት አሊስ ዳንጎቴ ይህንኑ በሚመለከት ለመጨረሻ ጊዜ ላገዛዙ ደብዳቤ እንደሚጽፉ ተገልጿል። የኦሮሚያ ባለስልጣን ቢሮ ኃላፊዎች በኩላቸው ማንንም ባለሀብት ፈልጎ ወደ ኢትዮጵያ እንደገባ ሁሉ ሳይፈልግ ሲቀርም መቅረት ይችላል ሲሉ የዳንጎቴን ማስጠንቀቂያ አጣጥለዋል ይላል የደረሰው ዜና። የተከበራችሁ አድማጮቻችን የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናውን ያቀርብኩላችሁ ደምስ በለጠ ነኝ ካማራ ድምጽ ራዲዮ። ማስታወቂያ። በዋሽንግተን ሲያትል እና አካባቢው ለምትኖሩ ኢትዮጵያውያን በሙሉ በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ስፖርታዊና ባህላዊ ዝግጅት ለመካፈል ከመላው ዓለም በዋሽንግተን ሲያትል ለምትገኙ ውድ ኢትዮጵያውያን የአማራ ህልውና ለኢትዮጵያ አንድነት ሞረሽ ወገኔ የአማራ ድርጅትና የአማራ ድምጽ ራዲዮ በመተባበር ሰኔ 30 ቀን 2009 ዓ.ም ወይም ጁላይ 7 2017 ታላቅ ህዝባዊ ስብሰባ አዘጋጅተዋል። የህዝባዊው ስብሰባ ዓላማዎች አንደኛ
የአማራ ህልውና ለኢትዮጵያ አንድነት የተሰኘውን ድርጅት ዓላማና ተልዕኮ ለህዝብ ለማስተዋወቅ፣ ሁለተኛ ሞረሽ ወገኔ የአማራ ድርጅት በአማራው ነገድ ላይ የተፈጸመውን የዘር ማጥፋትና የዘር ማጽዳት ወንጀል የጥናት ውጤት ለህዝብ ለማሳወቅና ምን ማድረግ እንደሚገባን በውይይት ሀሳብ ለማዳበር፣ ሶስተኛ የአማራ ድምጽ ራዲዮን ዓላማ በማስተዋወቅ ራዲዮኑ የህዝብ ድምጽ ሆኖ እንዲቀጥል ሁለንተናዊ ድጋፍ ለማሰባሰብ ናቸው። ስለሆነም አማራው ወገናችን ነው ብለን የምናስብ ሁሉ ሰኔ 30 ቀን 2009 ዓመተ ምህረት ወይም ጁላይ 7 2017 ከሰዓት በኋላ ቀጠሯችን አሲምባ ምግብ ቤት 2722 ኢስት ቼሪ ስትሪት ሲያትል ዋሽንግተን 98122 እናድርገው። ለወገን ችግር ፈጥኖ ደራሹ ወገን ነውና እየተዋደቀ ላለው ኩሩና ጀግና ህዝብ የምንችለውና ያቅማችንን ለማድረግ በቦታው እንድንገኝ በአክብሮት ተጠርታችኋል። የአማራ ህልውና መጠበቅ ለኢትዮጵያ አንድነት መጠበቅ ዋስትና ነው። አማራን ከፈጽሞ ጥፋት እንታደጋለን። ይቅርከኔ ማለት ይበቃሃል። ትግስትህ ሲበዛ አስንቆሃል። ይቅርከኔ ማለት የተከበራችሁ አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ከዚህ ቀጥሎ በመርሃ ግብራችን መሰረት የኢንጂነር ኃይሉ ሻውልን የህይወት ታሪክ ባጭሩም ቢሆን የቃኘ የፖለቲካ የኑሮና የህዝባቸው ፍቅር በተመለከተ ያሳዩትን ማንነት የሚገልጽ አጠር ያለ ጽሑፍ እንደሚከተለው እናቀርባለን። ጽሑፉን ይዛላችሁ የቀረበችው እስከ ዳር ድረስ ናት። ከዚህ ቀጥሎ እንደሚከተለው ታቀርበዋለች። ኢንጂነር ኃይሉ ሻውል በሰሜን ሸዋ ነበር የተወለዱት። የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ዳግማዊ ምኒልክ ትምህርት ቤት ነበር ያጠናቀቁት። በ18 ዓመት ዕድሜያቸው ወደ አሜሪካ ለትምህርት መጥተው በዌይን ስቴት ዩኒቨርሲቲ ትምህርታቸውን ተከታትለዋል። የባችለርም ሆነ የማስተርስ ዲግሪያቸውን ኢንጂነር ኃይሉ ሻውል በሲቪል ኢንጂነሪንግ በዚህ ዩኒቨርሲቲ ከሰሩ በኋላ ትምህርታቸውን ጨርሰው በ1952 ዓ.ም ወደ ሀገራቸው ተመለሱ። እንደ ተመለሱም ወይዘሮ አልማዝ ዘውዴን አግብተው ኑሯቸውን መሰረቱ። አቶ ኃይሉ ሻውል ትምህርታቸውን ጨርሰው ወደ ሀገራቸው እንደ ተመለሱ ስራቸውን የጀመሩት በአባይ ሸለቆ ላይ በተጀመረ ጥናት ከአንድ ቡድን ጋር ሪሰርች ኢንጂነር በመሆን ነበር። ይህ ቡድን በአሜሪካ መንግስት የገንዘብ ድጋፍ የተጀመረ ነበር። ከዚህ በኋላ አቶ ኃይሉ ሻውል ለሼል ኢንተርናሽናል የነዳጅ ኩባንያ ለ13 ዓመታት በተለያዩ የማኔጀር ደረጃ አገልግለዋል። የኢትዮጵያ የተማሪዎች ንቅናቄ ጣራ ከነካበት ከ1965 እስከ 1966 ወቅት ኢንጂነር ኃይሉ ሻውል የኢትዮጵያ መንገዶች ባለስልጣን ዋና ሹም በመሆን አገልግለዋል። ከዚያ በኋላ ሶማሊያ ኢትዮጵያን በወረረችበት በ1968 ዓ.ም ብሔራዊ የእናት ሀገር ጥሪ ተደርጎላቸው ከሌሎች የሀገሪቱ ካፈራቻቸው ኢንጂነሮች ጋር በመሆን የኤርክራፍት ዲዛይን ሰርተው የነበሩ ታላቅ ሰው ናቸው። የሶማሊያ ወረራ በኢትዮጵያ ድል አድራጊነት ከተጠናቀቀ በኋላ ኃይሉ ሻውል የኢትዮጵያ ስኳር ኮርፖሬሽን ጀነራል ማኔጀር በመሆን ተሹሞ የወንጂና የመተሃራ ስኳር ፋብሪካዎችን ማኔጂንግ ዳይሬክተር በመሆን ካገለገሉ በኋላ የመንግስት እርሻዎች ባለስልጣን በመሆን ጊዜው በፈቀደ የአገሪቱ እድገት ላይ ከፍተኛ ሚና የተጫወቱ ባለሙያ ናቸው። ኃይሉ ሻውል በቀይ ሽብር ወቅት በተቻላቸው አቅም የደርግን ፖሊሲ በመቃወም ከባለስልጣኖችም ጋር የፖለቲካና ኢኮኖሚ ፖሊሲዎቻቸውን በመሞገት ተቃውመዋቸዋል። ኢንጂነር ኃይሉ ሻውል በ1970 ዓ.ም የኢህአፓ አባል የነበረ ግለሰብ አስመልጠሃል በሚል ሰበብ ለመሞት 24 ሰዓት ብቻ ሲቀራቸው አገራቸውን ለቀው በመውጣት በስደት ወደ ዩናይትድ ስቴትስ አቀኑ። በዚህ ወቅት ኢንጂነር ኃይሉ ሻውል ሻውል ኮንሰልተንሲ ኢንኮርፖሬሽን የተሰኘ የተሳካለት ኩባንያ አቋቁሞ ከውጭ ድርጅቶች ጋር ማለትም እንደ ተባበሩት መንግስታትና የአፍሪካ ልማት ባንክ ጋር በመተባበር የራሳቸውን ስራ ሲሰሩ ቆይተዋል። ዛሬ ይህ ኩባንያቸው በኢኮኖሚስቱ ልጃቸው በዶክተር ሻውል ኃይሉ እየተመራ ይገኛል። ኢንጂነር ኃይሉ ሻውል የሀገራቸው የፖለቲካ ጉዳይ አሳስቧቸው ወደ ኢትዮጵያ እስከተመለሱበትና በፖለቲካ መሳተፍ እስከጀመሩበት ጊዜ ድረስ የዚህ ኩባንያቸው ጀነራል ማኔጀር ሆነው አገልግለዋል።
ኢንጂነር ኃይሉ ሻውል ፖለቲካን የጀመሩት የፕሮፌሰር አስራት ወልደየስን ሌጋሲ ተከትለው ሲሆን ከፕሮፌሰር አስራት በኋላ ተዳክሞና ሊጠፋ ደርሶ የነበረውን የመላው አማራ ሕዝብ ድርጅት ከወደቀበት አንስተው እንዲሰራራ ካደረጉ በኋላ ነበር። በ2003 እና በ2004 ዓመተ ምህረት እንደ አውሮፓውያን አቆጣጠር ኢንጂነር ኃይሉ ሻውል መኢአድን በከፍተኛ ደረጃ አዋቀሩት። በገጠር ከተሞችና መንደሮች ሳይቀር ቅርንጫፎቻቸውን አቋቁመው ድርጅቱ በፊት ከነበረበት በላይ አጠናከሩ። የዚህ ጽሑፍ አቅራቢ በ2003 ዓመተ ምህረት እዚህ አሜሪካ ውስጥ በኖርዘርን ቨርጂኒያ አንድ ሆቴል ውስጥ ተደርጎ በነበረ ዝግ ስብሰባ ላይ በመገኘት እንደተረዳው ኢንጂነሩ የሚናገሩትን ባለማመን ተጠራጥሮ ነበር። ያኔ የተናገሩትን ለማመን የሚያስቸግር ነበርና በኋላ ላይ የቅንጅት ምርጫ ሲደረግና ጸሐፊው ከዚህ ከአሜሪካ የቀን ከቀን እርምጃዎች በተለይም ደግሞ ኢንጂነሩ የተናገሩት በምርጫ 97 ከተረጋገጠ በኋላ ኃይሉ ሻውል የሚሰሩትን የሚያውቁ፣ በሚናገሩት የሚታመኑ፣ በፖለቲካ መተጣጠፍ የማይሆንላቸው እውነተኛ ሰው ለመሆናቸው ባደረገው ተደጋጋሚ ግንኙነት ለማረጋገጥ ችሏል። ኢንጂነር ኃይሉ ሻውል ከዚህ በላይ ለሀገሬ እሰራለሁ ያላቸውን ሰው ሁሉ የሚያምኑ፣ ይህ አለኝ ብለው የማይኮፈሱ፣ ህዝብ ተከትሎኛል አምኖኛል ብለው የማይዋሹ ድንቅ ስብዕና ያላቸው ሰው ናቸው። ይህም በ97ቱ ምርጫ ተረጋግጧል። አብሬው ከርሶ ጋር ልሰለፍ ያሏቸውን፣ ይሁንና ህዝብ ከነጋዴነት በላይ የማያውቃቸውን፣ ከአንድ ሰው እጅ ጣቶች ቁጥር በላይ አባላት ያልነበራቸውን ድርጅቶች አብረን እንስራ ብለው ሲመጡባቸው እንደ ሙሉ ድርጅት ተቀብለዋቸዋል። በኢትዮጵያ ታሪክ ውስጥ መንግስታዊ ድጋፍ ሳይኖረው በተቃዋሚ ጎራ እየተሰለፈ 1.4 ሚሊዮን አባላት ያሉት ድርጅት ማቋቋም በራሱ አንድ ተአምራዊ ታሪክ ነው። ይህ ማንም ሊቀማቸው የማይችል የኃይሉ ሻውል ሌጋሲ ነው። ይህም በስንት መከራ ኃይሉ ሻውል ያቋቋሙትን ድርጅት ነው ኋላ ላይ እነዛ በጣት የማይቆጠሩ ዋልጌዎች ሰርስረው በመግባት ከፋፍለው የበታተኑት። ለዚህም መልሰው እሳቸውን ተጠያቂ በማድረግ ስማቸውን ማጥፋት የጀመሩት። እዚህ አሜሪካ ውስጥ ዋሽንግተን ዲሲ እና አውሮፓ እንግሊዝ ሀገር ማዕከሉን አድርጎ የነበረው የስም አጥፊ ቡድን በተቀናጀና በተጠና ሁኔታ በኃይሉ ሻውል አማራ በሆኑ የአመራር አባላቶች ላይ ዘመቻው ጀመረ። በዚህ ጊዜ ነው ጊዜው የሰጠው አንድ የቅንጅት አመራር የነበረና በአሁኑ ጊዜ አንድ እርምጃ መራመድ ያቃተውና ኤርትራ ሀሬና ተወሽቆ የቀረ ድርጅት መሪ ለምን በቅንጅት ውስጥ እርቅ ፈጥራችሁ በሰላም የሚሰናበተውን በክብር አሰናብታችሁ ቅንጅትን አታቆዩትም ተብሎ ሲጠየቅ፣ እኔ የትግሬን አምባገነን ጥዬ የአማራ አምባገነን መሸከም አልችልም ሲል የተናገረው። ያም ሆነ ይህ የጭቡ የተሰራና የተገነባ ድርጅት መሰረቱ ሸፍጥ ነውና ይኸው እስካሁን ጓያ እንዳሽመደመደው ሸንካላ በፖለቲካው መድረክ ላይ ከጸረ አማራ ድርጅቶችና ግለሰቦች ብሎም ከተገንጣይ ድርጅቶች ጋር ጋብቻ ሲፈጽምና ሲፋታ የሚታየው። ቅንጅትን ካፈረሰም በኋላ በራሱ መቆም አቅቶት በሻዕቢያ ተጋላቢነት የሚሊኒክን ቤተ መንግስት የሚቋምጠው መቼም ነገርን ነገር አንስቶት ወደዚህ ጉዳይ ገባው። ወደ ተነሳውበት ጉዳይ ልመለስ። በ97ቱ ምርጫ በኢንጂነር ኃይሉ ሻውል የተመራው ቅንጅት ከ138 የአዲስ አበባ መቀመጫዎች የ137ቱን በማሸነፍና በመላው አገሪቱ በዛው መልክ እየመራ ባለበት ወቅት የአገሪቱ መሪ የነበረው መለስ ዜናዊ በኢትዮጵያ ሕዝብ ላይ የአስቸኳይ ጊዜ አዋጅ በማወጅ የሰኔና የጥቅምት ፍጅትን በኢትዮጵያ ሕዝብ ላይ አወጀ። በዲሞክራሲ ምርጫ እምነት የነበራቸው ኃይሉ ሻውል በወያኔ ደህንነቶች እየተዋከቡ በነበረበት በዚያ ወቅት እንኳ በህዝባቸው ያንን ያህል ተቀባይነት እያላቸው ህዝቡን ለአመጽ አልቀሰቀሱም፣ አላነሳሱም። እንዲያውም የአውሮፓ ህብረትና ሌሎች የምርጫ ታዛቢዎችን እማኝ በማድረግ አገዛዙን በዓለም ፊት አጋልጠውታል። ወያኔ በዚያን ጊዜ ከደረሰበት ታሪካዊ ክስረት እስካሁን ድረስ አላገገመም። ይህ ሁኔታ ያስተማረን ህዝብ ድምፁን ቢቀማ እንኳን በጭቋኞች እስከ መጨረሻው ታፍኖ እንደማይቆይ ነው። ዛሬ በኢትዮጵያ ለተነሳው የአማራ ማንነት ተጋድሎ መሰረት የጣለውና አማራውም ዛሬ ለማንነቱ ታጥቆ የተነሳው በፕሮፌሰር አስራት አስተምህሮና በኃይሉ ሻውል ተግባራዊ ስራ እንደሆነ የሚያምኑ ብዙዎች ናቸው። በኃይሉ ሻውል አመራር ክፉኛ የቆሰለው የወያኔ ትግሬዎች አገዛዝ ኃይሉ ሻውልና ደጋፊዎቻቸው ላይም
በአልሞ ተኳሽ ህዝቡን ሲያስገድል ኢንጂነር ኃይሉ ሻውልን በቤት ውስጥ እስር ለሳምንታት አቆይቷቸው እንደነበር ሁላችንም የምናስታውሰው ነው። በራሳቸው በወያኔ ትግሬዎች በተቋቋመው አጣሪ ኮሚቴ በአዲስ አበባ ብቻ ከሁለት መቶ በላይ ሰላማዊ ሰልፈኞች ሲገደሉ በገጠር ደግሞ የተገደሉትን ሰዎች ቁጥር እግዚአብሔር ብቻ ነው የሚያውቀው። ያ ሁሉ ሲሆን ኢንጂነር ኃይሉ ሻውል ህዝባቸውን ለአመፅ አላነሳሱትም። የሰላምና የዲሞክራሲ አርአያ ነበሩና የአብዬን ወደምዬ በማድረግ የሚታወቀው የወያኔ ትግሬዎቹ አገዛዝ ከሚገባው በላይ ኃይል ተጠቅሞ ራሱ በህዝብ ላይ ያደረገውን ጭፍጨፋ ገልብጦ በሀገር ክደትና በሰው ዘር ማጥፋት ወንጀል ከሶ ኢንጂነር ኃይሉ ሻውልና ሌሎች 23 ሰዎችን አሰረ። ኢንጂነር ኃይሉ ሻውልና ሌሎቹ ታሳሪዎች ህዳር ወር 1998 ዓ.ም ላይ ባደረጉት የረሃብ አድማ ላይ ኃይሉ ሻውል ምንም እንኳን ኃይለኛ የስኳር በሽታ ቢኖርባቸው ከሌሎች አጋሮቻቸው ላለመለየት ሲሉ ያደረጉት የረሃብ አድማ የስኳር በሽታቸውን አባባሰው። ይህ ሁኔታ በቀጣይ ህይወታቸው ላይ አሻራውን ጥሎ አልፏል። ኢንጂነር ኃይሉ ሻውል ከእስር ቤት ከተፈቱ በኋላ ብዙውን ጊዜያቸውን ያጠፉት ጤናቸውን ለመመለስ ባደረጉት ጥረት ላይ ነበር። ያኔ አንበሳ ሲያረጅ የዝንብ መጫወቻ ይሆናል እንደሚባለው ኢንጂነር ኃይሉ ሻውል ያደራጁትን ቅንጅት እሳቸው በህመም ላይ ያሉ ምንደኞችና እበላባዮች ብሎም የስልጣን ጥመኞች አፍርሰው የራሳቸውን ድርጅት አቋቋሙ። ኢንጂነር ኃይሉ ሻውል ወደ አሜሪካ ከመጡ በኋላ ህክምናቸውን እንደጨረሱ እንደሌሎቹ የመረጣቸውን ህዝብ ጥለው አሜሪካ አልቀሩ። ከህመማቸው እንዳገገሙ ተመልሰው ከህዝባቸው ጋር በመሆን መከራውንም ሆነ ራዕዩን ተጋርተዋል። እስከ የአውሮፓውያን አቆጣጠር 2013 ዓ.ም የጤናቸው ሁኔታ እስኪባባስ ድረስ ኢንጂነር ኃይሉ ሻውል በፖለቲካ መስክ ከህዝባቸው አልተለዩም። ከ2014 እስከ 2016 ዓ.ም ድረስ በእስር ላይ ሳሉ ከቁጥጥር ውጪ የሆነባቸውን በሽታቸውን ሲያስታመሙ ቆይተው ጥቅምት 6 ቀን 2016 እንደ አውሮፓውያን አቆጣጠር በባንኮክ ታይላንድ በህክምና ላይ እንዳሉ በ80 ዓመት እድሜያቸው ህይወታቸው አልፋለች። ኢንጂነር ኃይሉ ሻውል በኢትዮጵያ ታሪክ ውስጥ ጨቋኝ አገዛዝን ለመገርሰስ በተደረገ ትግል ውስጥ በሰጡት አመራር አገዛዙን ለመጣል ያንገዳገዱ ብቸኛ ሰው ናቸው። ኢንጂነር ኃይሉ ሻውል በሙያቸው የተመሰገኑ በግል ጥረታቸው ስኬታማ የሆኑ ሰውም ነበሩ። ትዳራቸውን አክባሪ፣ ለማንኛውም ሰው ያላቸው አክብሮትና በተለይም ለሀገር ይሰራለው ላላቸው ሰው ሁሉ የሚሰጡት እምነት ተወዳዳሪ የማይገኝለት ነበር። ኢንጂነር ኃይሉ ሻውል ከባለቤታቸው ከወይዘሮ አልማዝ ዘውዴ 6 ልጆችን አፍርተዋል። ይህን ታላቅ ጀግና አባታችንን ሁሌም ስናነሳቸው ታላቅነታቸውን የምናስብና መርሃቸውን የምንከተል ወገኖች ብዙዎች ነን። እንደምን ሰነበታችሁ ውድ አማራ ድምጽ ራዲዮ ታዳሚዎቻችን። ይህ በየሳምንቱ የሚቀርብላችሁ ሞረሽ ለምን የሚለው ሳምንታዊ ፕሮግራማችን ነው። ለዛሬ ይዘንላችሁ የቀረብነው የአማራው ነገድ የሚደርስበትን የዘር ማጽዳትና የዘር ማጥፋት ዘመቻ ዛሬ ጀመረ ለመሆኑን እንዲያውም የስርዓት ለውጥ እናራምዳለን የሚሉ ቡድኖች ሁሉ አውቀውት ሚሆን ሳያውቁት አማራውን በሐሰትና መረጃ በሌለው የፈጠራ ክስ በመፍጠር የጨቋኝ ወይም ገዢ መደብ አድርገው ማቅረብ ከጀመሩ የቆየ መሆኑን የሚያሳይና የአማራውም ነገድ ዝምታውን ሰብሮ ወገኑ እንዲታደግ ጥሪ የሚያደርግ ነው። በተለይም ከአብራኩ ለወጡት ቀለም ቀመስ ነንባይል ልጆቹ ያተኮረ ነው። ይህው ቀለም የቆጠረው ትውልድ ከአፍ ብላት ጌትነት ተላቆ በወገኖቹ ላይ ላለፉት 40 ዓመታት በተለይም ደግሞ ወያኔ ኢትዮጵያን መግዛት ከጀመረበት ጊዜ ጀምሮ ሆን ተብሎም በማንነቱ ብቻ እየተመረጠ ለእስር፣ ለግድያና በቃላት ለመግለጽ በሚከብድ አሰቃቂ ሁኔታ ስቃይ እንዲደርስበት ሲደረግ እያዩና እየሰሙ ዝምታን መምረጣቸው ከፍርሃት ወይም ከአስተዋይነት የመነጨ ሳይሆን ከጣሊያን መባረር በኋላ የተወለደው ትውልድ በወል የሚጋራው ራስን ከራስ የማራቅ አባዜ መሆኑን ራሳቸውን ከዚሁ አዙሪት ውስጥ እንዲያወጡ ነው። ሌላኛው መደበቂያ ምክንያታቸው በኢትዮጵያዊነት ነው መደራጀት የምንፈልገው የሚል ሲሆን
አማራው እንደሌላው ነገድ የመገንጠል ወይም በሌላው ጎሳ ላይ ጥላቻን መሰረት ያደረገ አደረጃጀትን የተከተለ ለማስመሰር መሞከር ጠላቶቻችን ከመያደርሱብን አሰቃቂ ግፍና በደል ተለይቶ እንዳይታይም ከወዲሁ ልንነግራቸው ይገባል። የአማራው በጎሳ መደራጀት የሁሉና ጉዳይ መሆኑን እንኳን ከአብራኩ የወጡት ልጆቹ ቀርቶ ሌላም ነገድ እንደሚያውቀው ልናስታውሳቸው እንወዳለን። ውድ አድማጮቻችን፣ በእርግጥ ኢትዮጵያ እንዳገር አለችው የሚለው ጥያቄ በስፋት መወያየት የሚያስፈልገው ቢሆንም ቀጥሎ በሚቀርብላችሁ ዝግጅት ላይ ኢትዮጵያ እንዳገር አለመኖሯን በተወሰነ ደረጃ ያሳያል። ይህንንም በተመለከተ ወደፊት የተለያዩ እንግዶች እየጋበዝም እናዋይና እውነቱን ለአማራው ነገድ ይሁን ለሁሉም ኢትዮጵያኖች ግንዛቤ ለማስጨበጥ የምንጥር መሆኑን ከወዲሁ ለማሳወቅ እንወዳለን። ይህንንም ዝግጅት በተከታታይ የምናቀርበው አማራው ከምንጊዜውም በላይ ራሱን እንዲያደራጅና የሚደርስበትን የዘር ማጥፋት እና የዘር ማጽዳት ዘመቻው እኮ ራሱን ከፈጽሞ ጥፋት መከላከል እንዲችልና ዘለቄታ ህሊናውን እንዲያስጠብቅ እንዲሁም ማንነቱን ከኢትዮጵያዊነቱ ጋር አቆራኝቶ እንዲደራጅ ነው። ውድ አድማጮቻችን፣ ቀጥሎ በሚቀርብላችሁ ፕሮግራም ላይ ለመወያየት መሆን ሀሳብ ለመስጠት የምትፈልጉ እንዲሁም ከዚሁ ዝግጅት ጋር ተያያዥ ወይም ተጨማሪ መረጃዎች ካላችሁ የአማራ ድምፅ ራዲዮን ዝግጅት ክፍል በስልክ ቁጥር 1334497 0968 አሜሪካ ወይም በኢሜይል yeadimtse@gmail.com መልእክታችሁን ማስቀመጥ የምትችሉ መሆኑን በትህትና እያሳወቅን ወደ ዝግጅቱ መራችኋለሁ። መልካም ቆይታ። ሞረሽ ለምን? ሞረሽ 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 ወገኔ ያማራ ድርጅት ረቡዕ ጥር 8 ቀን 2005 ዓመተ ምህረት ቅጽ 1 ቁጥር 10 ችግር በፈጠረው አስተሳሰብ ችግሩን መፍታት አይቻልም። ያለፉት 50ና 60 አመታት የኢትዮጵያን ፖለቲካ ታሪክ በአንክሮ የተከታተለ ሰው በእውል እንደሚረዳው የኢትዮጵያ አውራ ችግር መደባዊና ብሔራዊ ጭቆናዎች ናቸው የሚለውና ድምጽ ያልተቆጠረበት ነገር ግን አብዛኛውን ቀለም ቀመስ ትውልድ የገዛ አስተሳሰብ እንደነበር ይረዳል። ገዡ መደብና ጨቋኙ ብሔርም አማራ እንደሆነ ያላንዳሽ ማመንታት እንደ ደረቅ ሀቅ የተወሰደ መሆኑን ያጤናል። ይህንን አባባል ከመቀበል አልፈው አማራውን ለማደን በመጀመሪያ ረድፍ ተሰልፈው መሳሪያ መልጠው ጉራዴ መዘው ዱር ቤቴ ያሉት እኒው አባቶቻቸው በገዥነትና በጨቋኝ ብሔርነት የተፈረጁት የአማራው ልጆች እንደነበሩም ይገነዘባል። አማራን ለማጥፋት በታቀደው ዘመቻ ግንባር ቀደም ሆኖ አማራን የማጥላላት ዘመቻውን ሀ ብሎ ያስጀመረው ዋለልኝ መኮንን የተባለው ወጣት ያኔው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪ ነበር። ዋለልኝ መኮንን ከአማራ ልጆች መካከል እንደ ጠማማ የመጥረቢያ እጀታ ሆኖ በማገልገል በሚሊዮኖች የሚቆጠሩ የገዛ ወገኖቹ በዘረኞች እንዲጨፈጨፉ ጥርቂያ መንገዱን ከፍቷል። በመሆኑም የአማራው የመጀመሪያ ጠላቱ ራሱ አማራው መሆኑን ከድርጊቱ ይረዳል። ይህ ማንነትን የመሸሽና ለሌሎች ጀሌ የመሆን አባዜ ዛሬም የአማራው ቀለም ቀመስ ትውልድ ባለህበት ሂድ ከመሆን ያልወጣ የዝንጉነት ደዌ እንደሆነም ልብ ይላል። በአንጻሩ ደግሞ አክራሪ ብሔርተኞች አማራው ጨቋኝ ብሔር ነው፣ የኢትዮጵያ አንድነት የተመሰረተው በአማራው የበላይነት ኃይል ነው፣ አማራው የሌሎች ነገዶችና ጉሳዎች ባህል፣ ቋንቋ፣ ታሪክ፣ እምነትና ማንነትን አጥፍቷል፣ የኢትዮጵያ ህዝብ አንድነት እየተባለ የሚናገረው ውሸት ነው፣ ህዝቡ የታሪክ፣ የባህል፣ የቋንቋና የስነ ልቦና አንድነት የለውም፣ ኢትዮጵያ የምትባል አገር የብሔረሰቦች እስር ቤት ናት፣ ኢትዮጵያዊነት አማራውን በሌሎች ላይ የጫነው እዳ ነው በማለት የራሳቸው ማንነት በአፍ መፍቻ ቋንቋ ልዩነት ላይ መስርተውና ተደራጅተው የኢትዮጵያንና የኢትዮጵያዊነትን መሰረት ነው ባሉት የአማራ ነገድ ላይ በትጥቅ የታገዘ ፕሮፓጋንዳ ቅስቀሳና የዘር ማጥፋት ጦርነት ከከፈቱበት በትንሹ ከ40 አመታት በላይ እንደሆነ በግልጽ ይታወቃል። ከኒ ባለፉት 40ና 50 አመታት በዘር ከተደራጁት ድርጅቶች መካከል ሻቢያ፣ ህወሓት፣ ኦነግና ቦሮሞ ስር የተቋቋሙት ከ14 የማያንሱ ድርጅቶች እንዲሁም በሶማሌ፣ በአፋር፣ በጉራጌ፣ በሃዲያ፣ በከምባታ፣ በሲዳማና በሌሎችም ነገዶችና ጎሳዎች ነጻ አውጭነት ስም የተደራጁት ከ100 በላይ የሆኑ ድርጅቶች ሁሉም ማለት ይቻላል ጠላታችን አማራ ነው ብለው የተነሱ መሆኑን
የታወቀና በተግባርም እየታየ ያለ ህያው እንቅስቃሴ እንደሆነ ማንንም ያጠዋል አይባልም። የፖለቲካ ፕሮግራማቸውና ተግባራዊ እንቅስቃሴያቸው ሳይዛነፍ የሚናገረው ይንኑ እውነታ ነው። ስለዚህ የሌሎች ነገዶች ሊቃን አማራን ለማጥፋት ሲያሰሩ ከግማሽ ምዕተ ዓመት የማያንስ ጊዜ አስቆጥሯል ቢባል ከሐቁ አይርቅም። የብሔርተኛ ድርጅቶች መሪዎች አማራውን በጨቋኝ ብሔርተኝነት ፈርጀው ብቻውን አቆመው ለመቀጣት ያቅም ውሱንነት እንዳለባቸው ሲረዱ ሌላ አጋዥ ኃይል ማግኘት እንዳለባቸው ተገነዘቡ። ስለሆነም አጋዥ ኃይሉን ለማግኘት የሚያበረክቱት ገጸ በረከትና ሊያሳምኑበት የሚችሉበትን ምክንያት ማቅረብ እንዳለባቸው አመኑ። በዚህ መሰረት የሚሰጡት ገጸ በረከት የኢትዮጵያን ቅምጥ የተፈጠሩ ሀብትና የሰው ጉልበት እንዳሻው ለመበዝበዝና ለመጠቀም ፍላጎት ያለው የውጭ ኃይል መሆን አለበት። ይህንን ካደረጉ የአገሪቱን የግዛት አንድነት ባፈተቱት መልኩ መሸንሸን እንደሚችሉ ተማመኑ። ነገር ግን ከውጭ ኃይሎች ጋር ለመሞዳሞድ ይህን በገጸ በረከትነት መልክ የሚያቀርቡትን የኢትዮጵያን የተፈጠሩ ሀብትና የዜጎቿን ጉልበት በቁጭትና በልክ እንቢ ብሎ የሚሟገታቸው ማን እንደሆነ ሲያጤኑ፣ አንደኛ የኢትዮጵያዊነት ብሔርተኝነት ዋናው ኃይል አማራው ነው፣ ስለዚህ መመታትና ዘሩ ከምድረ ገጽ መጥፋት ይኖርበታል። ሁለተኛ አማራው የነጮችን የበላይነት አይቀበልም፣ ምክንያቱም በራሱ ሃይማኖት፣ ቋንቋ፣ ባህልና ታሪክ ይመካል። ሶስተኛ በየካቲት 23 ቀን 1888 ዓመተ ምህረት አድዋ ላይ የአውሮፓን ቅኝ ገዢ ኃይል ቅስም ሰብሮ የመለሰ አማራ ነው። ስለዚህ በሚከተሉት የሐሰት መሮች ላይ ተመርኩዘው የአማራውን ጠንካራ ኢትዮጵያዊነት ለማኮላሸት የዋሃንን የማነሁለያ ስልቶች ነደፉ። አንደኛ ኢትዮጵያዊነት አማራው በሌሎች ነገዶችና ጎሳዎች ላይ የጫነው እዳ እንጂ የቀሩት ጎሳዎችና ነገዶች የሚጋሩት የወል እሴት አይደለም። ሁለተኛ በኢትዮጵያ ውስጥ የሚኖሩት ነገዶችና ጎሳዎች ወይም በእነርሱ አገላለጽ ብሔረ ብሔረሰቦች የአማራው ነገድ እስረኞች፣ አገሪቱም የብሔረሰቦቹ እስር ቤት ናት። በአገሪቱ ህዝብ መካከል የታሪክ፣ የባህል፣ የስነ ልቦናና የደምና የጋብቻ መተሳሰር የላቸውም። ሶስተኛ ኢትዮጵያ የምትባለው አገር በመጀመሪያ ሙሉ በሙሉ ፈርሳ ከዚያ በእኒህ ነገዶችና ጉሳዎች መልካም ፈቃድ እንደገና መሰራት አለባት የሚሉ ናቸው። ላለቅስ ሲሻኝ መታኝ ወይም ሲሻኝ ጢስ ወጋኝ የሆነላቸው ምዕራባውያንም በተለይም በዘመነ አብዮት የአገሪቱ የሶቪየት ህብረት ጥገኛ የሶሻሊስቱ ዓለም ጎራ አባል በመሆኗ የኮሙኒዝምን መስፋፋት አጥብቀው የሚቃወሙ አገሮች በተለይም ዩኤስ አሜሪካ ከጸረ አማራና ጸረ ኢትዮጵያ ከሆኑት ቡድኖች ጎን እንዲቆሙ ሁኔታዎች የበለጠ አመቻቸላቸው። በመሆኑም በውስጥ በሻቢያ በህወሓትና በኦነግ የጋራ ቅንብር የተንቀሳቀሱ ጸረ አማራ ድርጅቶች በምዕራባውያን ሁለንተናዊ እርዳታና ድጋፍ ኢትዮጵያና የአማራው ነገድ ዛሬ ለሚገኙበት ከችግር ያለፈ የህልውና ጥያቄ ውስጥ እንደከተቷቸው ይስተዋላል። የኢትዮጵያዊነት የወል መገለጫ እሴቶችና ተቋሞች ልክ እንደ አማራ የገል እሴቶች ተቆጥረው እንዲወገዙና አልፎ ተርፎም እንዲፈራርሱ ተደርጓል። የጨው ክምር ሲናድ ሞኝ ይስቃል፣ ብልህ ያለቅሳል ሆኖ ሞኞቹ የጋራ ቤታቸው ሲፈርስ የአባት ቤት ሲወረር አብረሁረር አይነት የሆነባቸው ሀሳበ ድውያን ወይም ቶሃን በላይም ብሎ ቤቱን በሰዓት እንዳቃጠለው የዋህ ሰው የማፍረሱ ፊት አውራሪዎች ሆነዋል። ኢትዮጵያዊነትን ለመበተን ብቸኛ መንገድ ሆኖ ያገኙትም እስከምንገኝበት ወቅት ድረስ በኢትዮጵያዊነት እንጂ በቋንቋ ተስስር ተደራጅቶ የማያውቀውና ለመደራጀትም እንግዳና ገደል የሆነበትን የአማራውን ነገድ ማጥፋት ቀዳሚው ተግባር አድርገው ይዘውታል። ከላይ እንደተጠቆመው እርሱን ለማጥፋትም መነሻ ምክንያት አድርገው የሚደረድሯቸው ምክንያቶች የሚከተሉት ናቸው። አንደኛ አማራ ገዥና ጨቋኝ ብሔር ነው። ሁለተኛ አማራ ማንነታችንን ያስካደ፣ ቋንቋችንን፣ ባህላችንን፣ እምነታችንና ታሪካችን ያጠፋ ነው የሚሉ ናቸው። የአማራው ምሁራን እነዚህ ምክንያቶችን ውሸትና ፈጠራ መሆናቸውን ችላ ብለው በአንድ በኩል ባለመደራጀታቸው፣ በሌላም በኩል የማርክሲዝምን አስተምህሮ የአማራው ምሁራን እንደ ደረቅ ሀቅ ሲቀበሉት፣ ለሌሎች ነገድ ልጆች ግን የስውርና ዘረኛ አላማቸው ማራመጃ ሽፋን አድርገው በመያዛቸው አማራውን በተበታተነ መልኩ ለጥቃት እንዲጋለጥ እንዳደረገው ሁኔታዎች ያረጋግጣሉ። አማራው የወላድ መካን ሆኖ ወይም ወይራ ዶግ ይወልዳል ሆኖበት በተናጠልና በወል ከመገደል፣ ከመታሰር፣ ከስራ ከመባረር፣ ከመሰቃየት ሊታደጉት አልፈለጉም። አልፎ ተርፎም ህይወቱን ገብሮ አጥንቱን ከስክሶና
دمون افسسو زب هونو باسک برات بهاگرو بیتوپیا بنز آنت بفلگو سفران دینور کدبوب کمسراک انا کمراب منورات چلم اگر هایدلم و دکل لحیدی یتباله بقوانق آنا بزارو مکنیب تلک مو بمبارر لای گنیل یا مارو موهران ینن درگیت یا یون دالایو هونو یا اگری تو واننیا چگر امارانو تبلوی زرماز رات زمچاتا کفتو بتیاله بمریت لای بمایتای نگرگن بنرسو امروست کفتنیا گم ببسر را تمنیت هاوی توپیاوی نتسم تشببو با اگری تو لای علوی میپالو تن چگروچ لیفتو تیمی فلگو یا بهر تنیا درجتو چه پولیتیکا مریوچ یا اگری تو کلف چگرنو بلو با منوبت منگر بچانو بلیل اببال یا مرا موران چگرون لمفتاتی میفلگود چگرون فت ارو بتبالو استساس ماگ افوست بچانو یا لیلوچ نگدو چن نگو ساوش لجوچ یا نگدا چن نگو سا چن اینت انیای چگر منچ امارای تسنیو نگر نو بلو بنک اس امنو بس ارا اماران نفت سلفو یا زرتکات یا در رسو بتگیاله ایتو پیوید نتی انیای دلم یا مراو به چه گل سیت نو یالو بالا ماده و ویدمس اچون که فادرگو به میچه و بت وقت یا اگری تو نیچه گرکوات ارونوید به تبالو منگر چه گرو لمفتات مموکر استساسو براسو انکو کلشونه چه یه چه گرکوات ارومونون علمه گنزب نو لالیلو چونه گدو چلیه کن یه نیا چه گر امارانو کالو اماران به دمینیات الاتن نتفر رجو تال مالت نو امراون بده منیات علت النت فرجو لیات افوت کتات تکو تایلوش گار دگمو کچه بلو لچه گرو مفتی مفلالگ اجگ از چه گاری نو لچه گرو مفتی میکنیو لیلو چه گرات چن نو بلوی فرجو تن وگن سب سب بلو بمن انا اندیت هنو نو امراون لیلوش نگد نگو ساو چه گری هنو یه میبالو اونت نو ویس وشت بلو بمت ایگ تگویم ملس مگنیت سی چال نا نمفتی هم عدیس استساس بنا و دفیتی میار رامد گمبیان ملکاکتن سن لابسنو. یه سایهون اندیام چگرون فت رو بتوالو یه توپ اینت هم ملکاکتن استساس مرهونت یه منفلگاتن یه توپ ایه میست بکلن ایهونم. لزیهم اما رو یه میفلگو یه توپ اینه یه توپ اینت اندیت ابکو کفلگه یه ماست ابک امنگدو یالو هلن تنوی هبت سب سب بادرگو ایتو پیوینتن کمی فتات تنو هایلوچ باد درجاجت بیچالکو آلیام بیانس اچه هونو مگگینیت سی چال بچانو ایتو پیمت بالاگرن نا ایتو پیویمی بالزیگا منوری میچلوت اندوات کی لیلاو تا تاکی اندوات باراری لیلاو تا باراری اندوات ساداج لیلاو تا ساداج هونو ایدلم ኢትዮጵያና ኢትዮጵያዊነት መኖር የሚችሉት የችግሮቻችን ሁሉ ምንጭ ሆነው በግለሰቦች ፈላጭ ቆራጭነት የሚዘወር ያገዛ ስርዓት ሲወገድ ብቻ ነው። በግለሰቦች አምባገነናው ያገዛስ ከመማቀቅ ተላቀን ስልጣን በህዝብ ነጻ ፍላጎትና ተሳትፎ ከመደረግ ምንጭ ሲመነጭ ሰዎች በዘራቸው ሳይሆን በሰባዊነታቸው አስፈላጊው አክብሮት ሲቸራቸው መንግስታዊ ኃላፊነት በፖለቲካ ሽርክና ሳይሆን በችሎታና በውድድር ሲያዝ አንዱ የሌላውን ህልውና የመኖር መብትና ነጻነት አውቆ ሲቀበል ግለሰባዊ ነጻነትና የግል ሀብት ባለቤት መብቶች ህጋዊ ጥበቃ ሲያገኙ ዜጎች በአገራቸው በየትኛውም ስፍራ ተዘዋውረው የመኖርና የመስራት መብታቸው ያለ አንድ ገደብ ሲከበር ለኢትዮጵያ አንድነትና ነጻነት ዋጋ የከፈሉ ዜጎች ተገቢ ሆነን ክብካቤና ክብር ሲያገኙ ያኔ ኢትዮጵያ የምትባል ሀገርና ኢትዮጵያ የሚባል ዜጋ አሉ ብለን አፋችንን ሞልተን መናገር እንችላለን። ዛሬ በሌለበት ሁኔታ ውስጥ እንደገና ከጥንታዊ ጎሳናኗር እስከ 20ኛው ክፍለ ዘመን አስከፊ ዘረኛ አገዛዞች ናዚዝም ፋሺዝም አፓርታይድ የሚል አስከፊ ወያኔ አገዛዝ በኢትዮጵያ ሰፍኖ ያለ ስለ ኢትዮጵያና ኢትዮጵያዊነት መኖር መናገር የችግራችንን ክብደት ካለመገንዘብ የመነጨ ነው። ዛሬ ኢትዮጵያ አለች ያሉ የሚናገሩ ሰዎች ኢትዮጵያ የተባበሩት መንግስታት ድርጅትና የአፍሪካ አንድነት ድርጅት አባል አገር ሆና ያስመዘገበችውን የግዛት ስፋትና አዋሳኞች የዘነጉ እንደነ አጼ አምደጽዮን እና አጼ ሰርጸ ድንግልና መሰሎቻቸው የነበሩት ራዕየ ሰፊ መሪዎቻችን ያስረከቡንን የኢትዮጵያን ውርድና ቁመት የማያውቁ በጥቅሉ የታሪክና የጂኦግራፊ ማይምነት የጋረዳቸው ብቻ ናቸው። የኢትዮጵያና የኢትዮጵያዊነት መሰረቱ ባህረ ነጋሽ ተገንጥሎ አገራችን የ1000 ኪሎ ሜትር ርዝማን ያለውን የቀይ ባህር ምራባይ ዳርቻ ባለቤትነት መብቷን ባጣችበት ከ5 ሚሊዮን ሄክታር በላይ ለምና ድንግል የረሻ መሬቷ ከዜጎቿ ተነጥቆ ለቱርክ ለህንድ ለቻይና ለግብጽ ለሳውዲ አረቢያና ለጅቡቲ ለ99 አመታት በሊዝ በተሸጠበት ከ80000 ስኩዌር ኪሎ ሜትር ስፋት የማያንስ ያገሪቱ ምራባይ የወሰን ዳርቻ ለሱዳን በተሰጠበት
የኢትዮጵያዊነት መታወቂያ የሆነችው አረንጓዴ ቢጫ እና ቀይ ሰንደቅ ዓላማችን በላዩ ላይ የሰይጣን አማኞች ምልክት በሆነው የፔንታግራም ምስል በተበረዘችበት አልፎን ተርፎም አንድ የነበረው የሀገራችን ሰንደቅ በዘጠኝ በተተካበት ሁኔታ ኢትዮጵያ አለች ማለት የነበረን ከመናገር ያለፈ ያሁኑ ነባራዊ ሀቅ የሚገልጽ አይደለም። ኢትዮጵያም የለችም። አለመኖሯም ሟቹ ወያኔ መሪ መለስ ዜናዊ እንዲሲል አረጋግጦልን ነበር። ኢንዱስትሪው በቱርኮች በህንዶችና በቻይናዎች በተያዘበት አገር አለ ማለት አይቻልም። በዚህ ከቀጠልን ከጥቂት አመታት በኋላ አገር አልባ እንሆናለን በማለት በህይወቱ የበመጨረሻ ቀናት ሀቁን ተናዟል። በግልጽ እንደሚታወቀው አማራው ኢትዮጵያዊ በሆኑ ጥያቄ ውስጥ የሚገባ አይደለም። ኢትዮጵያ አይደለም ያለውም የለም። ሆኖም የሌሎች ነገዶችና ጎሳዎች ልህቃን የሚሉት ኢትዮጵያና ኢትዮጵያዊነት የአማራው እሴቶች ናቸው። ኢትዮጵያዊነትን በእኛ ወይም ሌሎች ነገዶች ላይ የጫነብን አማራው ነው። በሌላ አባባል በህርተኞቹ ድርጅቶች የሚያራምዱት ግልጽ አቋማቸው ኢትዮጵያዊ ለመሆን ለመደራደር ዝግጁ የምንሆነው አማራው በእኛ ላይ ያደረሰውን ሁለንተናዊ ኪሳራ አሜን ብሎ ሲቀበልና ከኛ በታች ሆኖ ሲገዛልን ብቻ ነው። ያለበለዚያ እስከዛሬ አማራ ያስጠበቃት ሀገር ለኛ ምናችንም አይደለችም። እኛ ትግራዋይ፣ ኦሮሚያዊ፣ ኤርትራዊ፣ ሲዳማዊ፣ ሀዲያዊ፣ ጉራጌያዊ፣ ከምባታዊ ወዘተረፈነን ነው። ይህንን ማለት ብቻ ሳይሆን የየራሳቸውን ሰንደቅ ዓላማ ሰቅለው ኢትዮጵያዊነትን ክደዋል። ስለሆነም አማራው በአማራነቱ መደራጀት የለበትም የሚሉ ኢትዮጵያዊ እንጂ አማራ አይደለንም ባይ ምሁራን አመለካከታቸው እኒህን ነባራዊ ሁኔታዎች ከግንዛቤ ያላስገባ መሆኑን ሊያጤኑት ይገባል። ይህ አይነቱ የየዋህን አቋም በኢትዮጵያዊነት ፍቅር የተመላ ሆኖ ከመታየት ውጪ ለአማራ ጥቃት የማይደርስ በአንጻሩ አማራውን ለከፍተኛ ጥቃት ፍጅት የሚያጋልጥ በመሆኑ ከቻሉ በአማራው ስም የተደራጁ ወገኖችን ቢረዱ ካልቻሉና ካልፈለጉ ደግሞ ቢያንስ ተደራጅተው ለአማራው መብት የቆሙ ኃይሎችን እንቅፋት ባይሆኑባቸው ይመረጣል። ሊነጋ ሲል ይጨልማልና ዛሬ በአማራው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ህይወት ላይ ያጠላው ድቅድቅ ጨለማ ነገ በእውነተኛ የአማራ ልጆች ትግል ጨለማው ሲገፈፍ ለትዝብት እንዳንጋለጥ ብርቱ ጥንቃቄ ማድረግ ያለብን መሆኑን ማስገንዘብ አጉል ድፍረት አይደለም። ስለዚህ አማራነትን ክዶ እና ዋርዶ ኢትዮጵያዊ ነኝ ማለት የቆሙበትን መሬት አለማወቅ ብቻ ሳይሆን ችግር ነው በተባለው መንገድ ችግሩን ለመፍታት ከመሞከር የማያልፍ ከዚያም በላይ ችግሩን ማባባስ መሆኑን አለመረዳትም ነው። የኢትዮጵያ ችግሮች የሚፈቱት አማራው ራሱን አውቆ ህልውናውን ለማስጠበቅ የበቃና የማይገፋ ኃይል ሆኖ መውጣት ሲችል እንዲሁም ሌሎች እርሱን ለማጥፋት የተነሱ ኃይሎችን ሊያጠፉት እንደማይችሉ እንዲገነዘቡ ሲያደርግ ብቻ ነው። ይህ ጋዱነታ ደግሞ ያማራውን መደራጀት የግድ አስፈልጊ ያደርጋል። ዓለማችን የምትገዛው በተደራጀ ኃይል ነው። መደራጀት ማለት ደግሞ ከሐሳብ አንድነት የሚነሳ ሆኖ የመረጃ፣ የዕውቀት፣ የገንዘብ፣ የሰው ኃይልና የድርጊት እንቅስቃሴን በተቀናጀ መልኩ ለውጤት የሚያሰልፉበት የብቃት መገለጫ ነው። ይህን ለማድረግ ደግሞ አማራው ሁለንተናዊ አቅምና ችሎታ እንዳለው ይታወቃል። ያጣው መሰረታዊ ነገር ያብዛኛዎቹን የአማራውን ልህቃን ፖለቲካዊ ፈቃደኝነት ነው። ሆኖም በጥቂቶችም የአማራው ልጆችም ቢሆን የመደራጀቱ እንቅስቃሴ ተጀምሯል። የጊዜ ጉዳይ ካልሆነ በስተቀር የተጀመረ ነገር ከዳር መድረሱ የማይቀር ነው። አማራው ተደራጅቶ በቅድሚያ ህልውናውን ያስጠብቃል። ቀጥሎም የኢትዮጵያን ዳግም ትንሳኤ እውን ያደርጋል። አማራን ከፈጽሞ ጥፋት እንታደግ። ፈለገ አስራት የትውልዳችን ቃል ኪዳን ነው። ሞረሽ ወገኔ የአማራ ድርጅት። ማናገር መቸም አላምሮበት ረበለው ረበለው ረበለው
I'm not afraid.
ምድራዊ ገነት ጋራው ሸተረ። ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይከተላል። የተከበራችሁ አድማጮቻችን ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማቋረጥ ድጋፋችሁ እንዳይለየን እናሳስባለን።